አሁን ደግሞ እዚ ፍለፊቴ አንድ እንግዳ አለ የምስራቅ አፍሪካ የፖለቲካና የጸጥታ ሴኩሪቲ ኤክስፐርት እና ተንታኝ የሆነ ተለቅ ያለ ቱባ የሆነ ኤክስፐርት ነው ይዤ መጣሁት። አቶ ሞገስ እንኳን ደህና መጣ። እንኳን ደህና ቆያችሁኝ። እሺ እንግዲህ እስካሁን መጀመሪያ እንደው ያው ይሄ ያባይ ካባይ ጓዳ የሚል ፕሮግራማችን አባይ ላይ ብቻ አይደለም በነገራችን ላይ ካባይ ጓዳ ነው መነሻው አባይ ውስጥ ሆነን ስለፈለግነው ምናወራበት ነው ግን ዋናው ዳሰሳችን ጎረቤቶቻችንና የዚ የመካከለኛው ምስራቅ ሀገሮች ጋር ኢትዮጵያ ያላትን ግንኙነት ምንዳሰስበት ነውና ወደዚህ ፕሮግራማችን እንግዲህ አንተ ቀጥታ ከመመለከታቸው ሰዎች አንዱ ነህ ብዬ ነው አስበው። በነገራችን ላይ በሰሞኑን ግድባችን ተሞልቷል እንደው ከሱ ብንጀምርና ይሄንን ያንተን ኢምፕሬሽን ምን እንደሆነ ባቅ ደስ ይለኛል። በመጀመሪያ ስለጋበዛችሁኝ በጣም አመሰግናለሁ። የፕሮግራሙን ስም በጣም ደስ ይላል ያባይ ጓዳ ሁሉም ነገር አብዛኛው ይሄን ሪጂዮኑን ስናወራ አባይ እንግዲህ ከ9 10 አገሮች ጋር ተፋሰሱ ስለሚገናኙ ስለዚህ ጥሩ ስያሜ ነው ስያሜው። እውነቱን ለመናገር የአባይ መገደብ በጣም በጣም ትልቅ ነገር ነው። እንደምታውቀው ግድ የግድቡ መሰረት ከተጣለበት ጊዜ ጀምሮ ለረጅም ጊዜ በጣም ብዙ ውጣ ውረዶች የነበሩበት ነው። እንደምታውቀው ቅድም ከኔ በፊት ፕሮግራሞቹ ላይ እንደተጠቀሳችሁት በተለይ በግብጽ በኩል ላይ ከፍተኛ የሆነ ጫና ይደረነበ የዲፕሎማሲ የሚሆን የተለያዩ ጫናዎች ያን ሁሉ ነገር ውጣ ውረዶቹን አልፈው ግድቡ እንዳይሰራ ነበር ከፍተኛ እንቅፋት የነበረው። ከዛ በኋላ ያን ሁሉ አልፈን ውሃ የመጀመሪያውን ውሃ ግድቡን መሙላት መቻላችን ከፍተኛ የሆነ ስሜት ብቻ ደስታ ብቻ ሳይሆን በጣም ትልቅ የሆነ ከውስጥኝ ፈነቅ ደስታ ነው የሚሰማው። ምክንያቱም ብዙ ጣውረዶች ነበሩ አሁን ኦልሞስት ከ9 አመት አካባቢ ሆኖታልና ለህዝቡም ይሁን ለአጠቃላይ ለኛም የመጀመሪያውን ፍሬ ያየንበት ነው ብዬ ማውራት እችላለሁና ቀላል የሆነ ስሜት አይደለም በጣም ትልቅ ነው። ብዙውን ህዝቡንም አብዛኛውን ነገሮችን ጥሩ መነሳሳት የፈጠረ ነገር ነው። ስለዚህ ለወደፊቱ ደግሞ የዚህ የህዝብ መነሳሳት ያብዛኛው ደስታ የፈጠረው ነገር ለወደፊቱ ለሚጨረሰው በዲፕሎማሲያዊ የሆነውም ነገር ይሁን በኮንስትራክሽን ይሁን በአጠቃላይ ግድቡን ፍጻሜ ለማድረስ ከፍተኛ የሆነ የሞራል የሚሆን ትልቅ አቅም ነው የፈጠረው ብዬ ነው ማምነውና በጣም ደስተኛ ነበርኩ በጣም ደስ ብሎኝ ነበር። እንኳን ደስ ያለህ። እንግዲህ እስቲ ወደ እንግዲህ አንተ የምስራቅ አፍሪካና የዚሁ የምድር አፍሪካ ቀንድ የኤክስፐርት ነህ በፖለቲካም በሴኩሪቲም ወይም ደግሞ በጸጥታም አንፃር። እስቲ ወደ ጎረቤቶቻችን ይሄንን የህዳሴውን ግድብ ብናዞረውና ከጎረቤቶቻችን ጋር ህዳሴው ግድብ ምድርም ያስገኝልን ወይ ለክ ግብጾች እንደሚሉት ጎረቤቶቻችንን ይጎዳል። ምክንያቱም ጎረቤቶቻችን ሱዳን፣ ሶማሌ፣ ጅቡቲ እንደነዚህ እንደምናያቸው አገሮች ከኢትዮጵያ ደግሞ ሉዓላዊነቴን ተጠቅሜ የራሴን ሀብት በራሴ የመገልገል መብት አለኝ ይላልና የዚህ ኢትዮጵያ የራሷን መብት ተጠቅማ የራሷን ሀብት ለማልማት የምታደርገው ጥረት ከጎረቤቶቻችን አንፃር እንዴት ታየዋለህ? እንደው አንተ ብዙ ጊዜ በዚህ በሶማሌም በጅቡቲም በሱዳንም አካባቢ ያሉትን ሁኔታ በቅርብ ከመከታተሉ የኢትዮጵያውያን ኤክስፐርቶች አንዱ እንደመሆን መጠን ማለት ነው። እውነቱን ለመናገር የህዳሴው ግድብ የኢትዮጵያ ፕሮጀክት ብቻ አይደለም ብዬ ነው ማምነው ወይም ብዙዎችም የሚስማሙበት። ምክንያቱም ትልቅ የሆነ ለአካባቢው ኢኮኖሚያዊ ፖለቲካም ጭምር እንደም ከጸጥታ ጋር ትስስር ሊፈጥር የሚችል ከፍተኛ የሆነ ሪጅናል ወይም ክፍለ አህጉር የሆነ ፕሮጀክት ነው። ስለሆነም ፋይዳው ለኢትዮጵያኖች ብቻ ሳይሆን ለጎረቤቶቻችንም። ለምሳሌ ኢትዮጵያ 6000 ሜጋዋት ፕሮጀክት ማለት ከኤሌክትሪክ ኃይል አገኘች ማለት
ለአካባቢው አገሮች ከፍተኛ የሆነ ኢኮኖሚካዊ ጥቅም ያለው ምክንያቱም የአካባቢዎችን አገሮች የኤሌክትሪክ ችግር አለባቸው። ስለዚህ ኢትዮጵያ ያንን ነገር ካደረገች ከራሱ አልፎ ለነሱ የመሸጥና ኤክስፖርት የማድረግ ስለዚህ ኢኮኖሚካዊ የሆነ ትስስር ተፈጠረ ማለት ነው። እስከዛሬ ድረስ የሚያወጡትን አብዛኞቹ ለምሳሌ በዲዝል የሆነ ጄኔሬተር ነው የታወቁ ሱዳን ማለው ጅቡቲም አካባቢ ተሄድ ሶማሊያም አካባቢ ተሄድና ከፍተኛ የሆነ በጣም ኤሌክትሪክ ኮስት አለ። ስለዚህ በቅናሽ ዋጋ ኤሌክትሪክ ከኢትዮጵያ የማገኘቱን ከፍተኛ የሆነ እድል ይፈጥርላቸዋል። ያ ነገር ደግሞ ስካውን ነዳጅ ነው እየተጠቀሙ ያለው ብዙዎቹ። አዎ ለምሳሌ ጅቡቲ እንደዛ ነው። ግን አሁን ጅቡቲ ከኢትዮጵያ ኤሌክትሪክ መጠቀም ጀምሯል ለኢትዮጵያ ኦሬዲ ተሰስሩ ተጀምሯል። ግን ይሄ ነገር ሱዳንና ኢትዮጵያ ይጠቀማሉ በአሁኑ ወቅት ያው በእንደም ብዙ ጊዜ ተገልጿል። ከሱዳንም ለጅቡቲም ኢትዮጵያ ኤሌክትሪክ ትሸጣለች። ያን ነገር ተሰስሩ ተፈጥሯል። የበለጠ ሊሆን ይችላል ሶ ለሶማሊያም ሊሄድ ይችላል ለኬንያም ለደቡብ ሱዳንም እንዶም ከዚህም አልፎ ከጎረቤቶቻችን አልፎ ሌሎችም አፍሪካ ሀገሮች ባለት ቅርብ ነው በዚህ ለተሳሰሩት ይችላልና ስለዚህ ይሄ ቀጠናውን በኢኮኖሚም ለማስተሳሰር የህዝብ ለህዝብ ግንኙነትን ለመፍጠር ከፍተኛ የሆነ ኢንስትሩመንት ወይ መሳሪያ ነው ይሄ የህዳሴው ግድብና ምናልባት ቅድም ያነሳው የግብጾቹ ጎረቤቶቹን ይጎዳሉ በተለይ ሱዳኑን ይጎዳቸዋል የሚል ከፍተኛ የሆነ ፕሮፓጋንዳ ሲጠቀሙ ነበር። ግን የሱዳን ኤክስፐርቶቹም ይሁን ከፍተኛ የሆነ ጠቀሜታ እንደሚኖረው ነው ምክንያቱም ደለሉን የማስቀረቱ ነገር አለ። ሬጉሌትድ የሆነ የተመጠነ ውሃ ለግብጽ ለሱዳኖች እንዲደርሳቸው ያደርጋል። ከዛም በተጨማሪ እንደገና ኤሌክትሪክ ኃይል በተመጣጣኝ ዋጋ ወደፊት እንደሚያገኙ እርግጠኛዎች ናቸውና ለዚህም ነበር በፊቱ የሱዳን መንግስት ሙሉ በሙሉ ከኢትዮጵያ ጎን ነበር በዚህ ፕሮጀክት ላይና ጥቅሙን ስላዩት ነው። ስለዚህ አሁንም ቢሆን ጎረቤቶቻችን በለነ ኤርትራም ሊሆን ይችላል ወደፊት ተጠቃሚ ይሆናሉ ምክንያቱም በኢትዮጵያና በኤርትራ መካከለ ያለው ሰላም ስለተፈጠረ ከዚህ በኋላ ሁሉም የጎረቤቶቻችን ሀገሮች ተጠቃሚዎች ናቸው። ስለዚህ ፋይዳው ትልቅ ነው ለኢትዮጵያኖች ብቻ ሳይሆን ለጎረቤት ሀገሮችም ከፍተኛ የሆነ ፋይዳ አለው ምክንያቱም ኢኮኖሚ ተሰስር ለመፍጠር ብዙዎቹ አሁን ለምሳሌ የአፍሪካ ቀንድ ሀገሮች በኢኮኖሚ መተሳሰር ኢንተግሬሽን የሚባለው ህዝብ ለህዝብ ለማምጣት አንዱ ትልቁ ነገር ፓወር ነው ኤነርጂ ነው ወይም ኢንፍራስትራክቸር ነው። ስለዚህ ይሄንን ያክል ፕሮጀክት ኢትዮጵያ ውስጥ መገንባቱ ከፍተኛ የሆነ ኢኮኖሚካዊ ጠቀሜታ ይኖረዋል ተሰስሩ ይኖራል ህዝብ ለህዝብን ሞር ያጠናክራል። ግን እዚህ ጋር እንደው አንተ እንደ ብዙ ጊዜ ስናወራ እንደው ኢንፎርማልም ካንተ ጋር ሳወራ ያገኘሁት ኢምፕሬሽን አንድ ነገር ነው። አንደኛ አንተ ዝም ብለህ ኢትዮጵያን ብቻ አታይም ኢትዮጵያን ከጅቡቲ ጋር ታስተሳሰራለህ ኢትዮጵያን ከሱዳን ጋር ከመናምን ጋር እንደምታዩ የህዳሴውን ግድብ በተመለከተ እኛ ምናሰራጫቸው ዜናዎች በል መግለጫዎች በል እነዚህ ወይም ደግሞ የህዝባችን ፍላጎቶችን ለማሳየት ምንጥራው ጥረት እነዚህን አገሮች ባካተተ መልክ እንደው የሚዲያ ስራ ሰርተናል ብለ ታስባለህ? ጥሩ ጥያቄ ነው። እነቱን ለመናገር ያንን ያክል በሚዲያ በኩል በተደራሽነት በተለይ ለጎረቤቶቻችንም ይሁን ለኢንተርናሽናል ኮሚኒቲው በሚዲያ ተደራሽነት በኩል ክፍተት ይታየኛል። አብዛኛዎቹ ሚዲያዎች ትኩረት ሰጥተው እየሰሩ ያሉት አገር ውስጥ ያለውን አድማጭ ነው። ለምሳሌ ጅቡቲና ሶማሊያን በተወስድ ሶማሊኛ ተናጋሪዎች ናቸው። ስለዚህ ለአብዛኛው ሶማሊና ለጅቡቲ ሊረዳ በሚችሉ መልኩ በሶማሊኛ ስለ ህዳሴው ግድብ ይሁን በአጠቃላይ ስለ ኢትዮጵያ ነባራዊ ሁኔታ ስላለው ነባራዊ ሁኔታ ህዝብ ለህዝብ ማጠናከር ጥሩ በሶማሊኛ ፕሮግራም ቢሰራ ያንን ነገር ፎከስ ያደረገ ነገር ቢቀርብ በጣም ከፍተኛ የሆነ ጠቀሜታ ይኖረዋል። ምክንያቱም ጎረቤቶቻችን ከኛ ይልቅ የግብጽ ሚዲያ ምክንያቱም አረብኛ ተደራሽነት ስላለው የግብጽ ሚዲያ ነው የሚጠቀሙት እና እንደ ሶርስ እሱ ብቻ አይደለም በነገራችን ላይ ኢትዮጵያ ውስጥ አብዛኞቻችን እኮ ስለ ህዳሴው ግድብ መረጃም እናገኘው የሱዳን ወይም የሱዳኖች ወይም ግብጾች የሚያወሩት ሚዲያ ነው ማለት ከነሱ ነው እናገኘውና ክፍተት አለ። ስለዚህ አፋርኛ ኢትዮጵያ ውስጥ ይነገራል ሚዲያም አለ። ስለዚህ ፎከስ አድርጎ ለምሳሌ ከጅቡቲዎች ጋር አፋሮች ዘጋር ያለው ነገር የኤርትራ አፋሮች እሱን ነገር አድሬስ ማድረግ ይቻላል። የትግርኛ ፕሮግራም አለ ትግርኛ አለ ምክንያቱም ኤርትራ ትግርኛ ተናጋሪዎች ናቸው። እሱን ያንን ነገር ማዕከል ያደረገ መሰራት አለበት። ሶማሊኛ
ጅቡቲ አለ ሶማሊያ ራስ አለች ስለዚህ ግን ሶማሊያ ራሱ ስንት ነች ይሄ ሁሉ ሀገር አለ ሁለተኛ እንደገና ሰሜን ኬንያን ብታ ሶማሊኛ ተናጋሪዎች ናቸው ሶ ይሄንን ቋንቋ ኦሬዲ አለኮ ኢትዮጵያ ሶማሊ ቴሌቪዥንም አለ የኢትዮጵያም ቴሌቪዥን የኢትዮጵያ ብሮድካስት ኮርፖሬሽን በሶማሊኛ ያስተላልፋል ሶ እነዚህ ነገሮች ማህበረሰቡን ወይ ጎረቤቶቻችንን ማዕከል ያደረገ ፕሮግራም በዚህ በተጠቀሱት ቋንቋዎች መጠቀም ብንችል ከፍተኛ የሆነ ድጋፍ ከጎረቤቶቻችን ከህዝቡ አሁን የፖለቲካ ዲፕሎማሲ ስንል ከመንግስት ጋር አይደለም ፖለቲካ ብቻ ሳይሆን ህዝብ ለህዝብ ያለው ነገር ተስስሩ ምን ያክል ተጠቃሚነት እንደሚኖራቸው ኢትዮጵያ ምን ያክል ይሄን ነገር ይሄን ፕሮጀክት ያነሳሳችሁ ኢትዮጵያ ያለበት ከምን ተነስተው እንደሆነ የሚለውን ነገር በደንብ ማሳመኑ ትልቅ አዎ ከዚህ ጋር ተያይዞ ይወል እኔ ብዙ ጊዜ ግብጾቹ እዚ ደቡብ ሱዳን ጦር ሊያሰፍሩ ነው ይላልን እነሱ እዚ ድረስ መጣው ጎረቤትህ መጣው ጦር እስከሚያሰፍሩ ድረስ አንተ ግን በነገራችን ላይ አኝዋክ ኑየር የኛ ቋንቋዎች ናቸው በእነዚህ ቋንቋዎች ራሱ ደቡብ ሱዳንን መድረስ በእንግሊዘኛ መድረስ እነዚህ በሙሉም ያጠቃልላል በያስባለሁ ትክክል ነው ምናልባት አንድ ብዙ ጊዜ የሚጻፍ ወይም በተለይ ሶሻል ሚዲያው ላይ የሚነሳ ነገር ነው ያነሳው የጦር ሰፈር መጀመሪያ ላይ ግብጾች የጦር ሰፈር ደቡብ ሱዳን ላይ ያቋቁሙ ነው የሚል ነገር ነበር ሰሞኑን ደግሞ ሶማሊላንድ ላይ ግብጾቹ እንደዚሁ የጦር ሰፈር ሊያቋቁሙ ነው የሚል አይነት ነገር በደንብ እየተወራ ነው ያለው ምናልባት እሱ ላይ ኮመንት ባረክ እኔ አይመስለኝም ይሄንን ነገር ስልህ አንድ እንግዲህ የኢትዮጵያው የውጭ ጉዳይ ሚኒስትር ክቡር አቶ ገዱ አንዳርጋቸው የተናገሩትን አልጀዚራ ላይ የሰጡት ኢንተርቪው ነበር እሱም መነሻ ላድርግና የራሴንም እንትን ኢትዮጵያ በአሁኑ ወቅት ከጎረቤቶቿ ጋር ጥሩ የሆነ ግንኙነት ስላላት ማንኛውም የኢትዮጵያ ጎረቤት ለግብጽ የጦር ሰፈር ይፈቅዳል ብለን አናምንም አናስብም ነው ያሉት። እኔም ይሄን ነገር ነው ማጠናከረው። ይሄ ነገር ከየት መጣ ነው? ብዙ ጊዜ ግብጾቹ የተለያየ አይነት የፕሮፓጋንዳ ዘመቻ ነው የሚያደርጉት። የኢትዮጵያ ውስጥ ያለውንም የሶሻል ሚዲያውን ይሄንን ስለነቡናውን በደንብ ያውቁታል። ስለዚህ አንድ ለምሳሌ ሎካን ደቡብ ሱዳን ላይ ቢሄድ የካቱ ዲፕሎማሲ ይሰራል በጣም ነው የሚሯሯጡት ታቃለ ስለዚህ ያንን ነገር ከተደረገ አንዳንድ ሚዲያዎች ምን ማድረግ ይችላሉ ምን ብለ ይጽፋሉ የጦር ሰፈር ልታቋቁም ነው ግብጽ የራሳቸው ሚዲያዎች ናቸው ራሳቸው ሚዲያዎች ናቸው ብዙ ጊዜ ለማሸበር ማለት ኢትዮጵያ ውስጥ ያለውን ነገር እንትኑን ለማሸበር የሚደረግ ነገር ነው በደንብ ነው ያየሁት በተለይ ከአንዳንዶቹ ጋር ለምሳሌ ሰሞኑን ሶማሊላንድ ላይ የግብጽ ዴሊጌሽን መጥቶ ነበር የግብጽ ዴሊጌሽን ብዙ ጊዜ ሶማሊላንድ ይመጣሉ ሶማሊላንዶቹ ጋር መጥተው የሚሊታሪ ኮኦፕሬሽን ኢኮኖሚክ ብለው ይሏቸዋል ነገር ግን እኔ ባለኝ አረዳድ ሶማሊላንድ የሚሆን ደቡብ ሱዳን ለግብጽ የጦር ለምን አይሰጡ? ምክንያቱ ብዙ ምክንያቶች ሊጠቅሰት ይችላል። አንደኛ ደቡብ ሱዳንን ብትወስድ ሶማሊላንድ ያው ራሷን የቻለች እቅድነት ሰጣት ሀገር ባትሆንም ራሷን በራሷ ያስተዳድራለው የሚል ከዋና ሶማሊያ ተገንጥላ ያለችው ናት። አንደኛ ሂስቶሪካል ያለው ነገር ነው። ኢትዮጵያ ጋር ያላቸው ነገር ሶማሊላንድም ለምሳሌ እዚህ የደረሱት ከፍተኛ የሆነ የኢትዮጵያ እርዳታ ነበር በደርግ ጊዜ ምንድነው ግብጾቹም የኢትዮጵያን ተገንጣዮች ማለት ኤርትራን ጀባንና ሻቢያን ሁሉንም ህዋትን ጨምረው ግብጾች በጣም ይረዱ ነበር ግብጾች ብቻ ሳይሆን በአካባቢው ላይ ያሉት የአረብ ሀገሮች ያን ነገር ይረዱ ነበር ሶማሊያም በዛር ባረ ጊዜ እነዚህ እንትኖች ይረዱ ነበር የኢትዮጵያን ተቃዋሚዎች ይረዱ ነበር ኢትዮጵያም ደግሞ የሶማሊያን ተቃዋሚ ይሄን አሁን ሶማሊላንድ የሚባለውን የሰን ሶማሊ የሚለውን በከፍተኛ የሆነ ዳታ ያደርጉ ነበር ስለዚህ አብዛኛው የሶማሊላንድ ራሳቸውን ይችላል የማስተዳደር የሚለው ነገር ከኢትዮጵያ ጋር የተገናኘ ነገር ነው ህዝብ ለህዝቡ በጣም የተጠናከረ ነገር አለ ላለፉት 20 ምናምን አመታትም ሶማሊላንድ ከኢትዮጵያ ጋር በጣም የተሻለ ግንኙነት የንግድም የሴኩሪቲም የጸጥታም ከፍተኛ የዲፕሎማሲም ከፍተኛ የሆነ እንትን አለው ኢቭን ሶማሊ ኮላፕስ ስታረግ አብዛኞቹ ወደ ኢትዮጵያ ነው የመጣው አዎ ሁለተኛ እሱ ነው ስለዚህ ሶማሊላንድ በአሁኑ ወቅት አንደኛ ያደርጋ በዛ ጉዳይ ያደርጉታል ተብሎ አይታሰብም ሁለተኛ ሶማሊላንድ በአሁኑ ወቅት
ሶማሊያ እንደራሷ ግዛት ነው የምትቆጥራት። ሶማሊያ ዋናው ፌደራል ገቨርንመንት ኦፍ ሶማሊያ ሶማሊላንድን የራሴ ግዛት ነው ብሎ ነው የሚያስበው። እነዛኞቹ ናቸው አውቅና አላገኙም። የሶማሊያ ፌደራል ገቨርንመንት ኦፍ ሶማሊያ ለሶማሊላንድ አውቅና አልሰጠም። ሌሎቹም ኢንተርናሽናል ምንም አይነት አውቅና አልሰጣቸውም። ሶማሊላንዶች በራሳቸው እኛ ነጻ ሀገር ነን ብለው ነው እንትን የሚሉት። ስለሆነም አንደኛ ከሶማሊያ ፌደራል ሪፐብሊክ ኦፍ ሶማሊያ በኩል የሚመጣው ተቃውሞ ከፍተኛ ነው። አሃ ምክንያቱም ግብጾች እዛ ያለ ነገር ቢፈጥሩ ያለመስውቅና ሶቨርኒቲያችንን የላዕላይነታችንን ተዳፈረ የሚለው ነገር ሊመጣ ይችላል። ሁለተኛ እንግዲህ አንድ ነገር ሶማሊላንዶችም በዚህ ሰዓት የጦር ሰፈር ለግብጽ መርዳት ማለት ኢትዮጵያን ምን ያክል ያስከፋታል ያስቀይማል ያስከፋል ብቻ ሳይሆን ከፍተኛ የሆነ ሪስፖንስም ወይም እርምጃ ልትወስድ ይችላልች የሚለው ነገር ሊያስቡ ይችላሉ። ሶ ከዚህ አንጻር ሁለት ሌላው ጦር ቤዝ ማቋቋም ቀላል ነገር አይደለም። ከፍተኛ የሆነ ኮስቲ ነው የግብጽስ ኢኮኖሚ ያን ያክል ምክንያቱም አሁን ያን ያክል አውጥተው ያን ያክል አድርገው መስራት ይችላሉ የሚለው ነገር አንዱ ሌላ እንት ነው። በርግጥ አሁን እየተወራ ያለው ነገር ምንድነው ሶማሊላንዶች ዕቅና እንዲሰጣቸው አንዳንድ የሚጻፉ ነገሮች አሉ። ለምሳሌ ሶማሊላንድ በአረብ ሀገሮች ዕቅና እንዲሰጣት ሪኮግኒሽን እንዲሰጣት ከፈለገች በዚህ ሰዓት የግብጽን ፍላጎት አሟልታ ሚሊተሪ ቤዝ ወይም የጦር ሰፈር እንድትፈቅድላት ይገባል። ምክንያቱም ግብጽ በአረብ ሊግም ይሁን በአረቦች አካባቢ ላይ ከፍተኛ የሆነ ተጽዕኖ ስላላት አረብ ሊግን ተጠቅመው ለሶማሊላንድ ዕቅና ያሰጥላ ስለሚችል ይሄንን ኦፖርቹኒቲ ወይም ይሄን አጋጣሚ ሊጠቀበት ይገባል ብለው የሚጽፉ አንዳንድ ጻፎች አሉ። ግን ሆኖም ቢሆን ነገሮቹ እንደዚህ ቀላል አይደሉም ኮምፕሊኬትድ ነውና ስለዛኛ ግድባችንን በደንብ እያስከደል ኮርስ በነገራችን ላይ ግድቦችን እየሰራን ነው የምንሄደው። እንትንም ቢሆን ለምሳሌ ደቡብ ሱዳንም ቢሆን እንደዛው ነው። ደቡብ ሱዳኖችም ቢሆን ያን ያክል ያደርጋሉ ተብሎ አይታሰብም። ከያቱም ጥሩ ግንኙነት ነው። ትልቅ እብደትም ነው። እኔ እንደሌላ ምናልባት እንትኑ ይስተካከልልኝ ማንኛውም የኢትዮጵያ ጎረቤት ማንም ጎረቤት አሁን የጠቀስናቸውም አካላቱም ይሁን ማንም የኢትዮጵያ ጎረቤት በአሁኑ ወቅት ለግብጽ የጦር ሰፈር መፍቀድ ማለት ራስን በራስ እንደማጥፋት ነው የሚቆጠረው። ከያቱም ኢትዮጵያ ዝም ብላ አትመለከትም። የኢትዮጵያ የህዳሴው ግድብ የህልና ጉዳይ ነው ብሎ ነው እንትን ያሉትና ስለዚህ ማንኛቸውም ቢሆኑ ይሄን ፈቅዳሉ ብዬ አላስብም። ኦኬ በጣም እናመሰግናለን። ከአፍታ ቆይታ በኋላ እንመጣለን። ይህ ፕሮግራም በሴንሪስና በአዋሽ 90.7 FM የሚተላለፍ ነው። ስንታየው ለማ ቴክኒኩን ይመራልናል። ቆንጆ ቆይታ ያደረግን ነው። እንግዲህ አስተያየቶቻችሁን በ0115543316 ደግሞ አለው በ0115543316 ወይም ደግሞ በ0115543319 አሁንም ደግሞ አለው 0115543319 ወይም ደግሞ በስልክ በሞባይል ቁጥር ያው መደወል ሳይሆን ቴክስት ከፈለጋችሁ 0944083398 0944083398 የሚለውን ቴክስት ብቻ አድርጉልን። እንግዲህ አቶ ሞገስ በጣም ጥሩ የሆነ ውይይት እያደረግን እንደሆነ ነው። አሁን እኔ የሚሰማኝ አንድ ስሜት አለ። ግብጽ ልክ ነው እሺ የጦር ሰፈር ለመገንባት ያደረገችው ጥረት ላይሳካ ይችላል። ቅድም በ ተቀስ ነው ምክንያቶች የተነሳ ግን ይሄ ግን የሚያሳየኝ የኢትዮጵያ ክፍተት አለ። እዚህ መጡ እዚህ ሄዱ ሲባል ማለት ነው ኢትዮጵያ ትልቅ አገር ነች። በጣም ይሄም የሚያህል አገር ትንንሽ አገሮች እዚህ አካባቢ ሁሉ ቀን እንደ ስጋት የምናይበት ሁኔታ መች ነው የሚያበቃው? አንደኛ ሁለተኛ ምንድን ነው ማድረግ ያለባት ኢትዮጵያ? እንደ አንድ እዚህ አካባቢ ያሉ አገሮች በሙሉ ቢደመሩ የኢትዮጵያን የህዝብ ቁጥር ማአክሉም ብዬ ነው የምገምተው። ግን ኢትዮጵያ ሁሉ ቀን ከጎረቤቶቿ ጋር ያላ ግንኙነት በስጋት እንዲታይ የሚያደርጉ ነገሮችን ለማረም ኢትዮጵያ ያላት ፖቴንሻል ምንድነው? ኢትዮጵያ ምን ማድረግ ትችላለች?
አመሰግናለሁ። በመሰረቱ ኢትዮጵያ እዚህ ቀጠና ላይ ከፍተኛ የሆነ የሰላም በሰላምና ጸጥታ በደህንነት ከፍተኛ የሆነ ስራ ሲሰራ ነበር። አሁን ምን እየተሰራ ነው ያለው? ለምሳሌ መጥቀስ ይቻላል ኢትዮጵያ እዚህ ጎረቤቶቻችን ላይ 3 ሀገሮች ላይ የሰላም አስከባሪ ጦር አላት። ለምሳሌ አብይ የደቡብ ሱዳንና በሱዳን መካከል የይገባኛል የድንበር ላይ ያለው በነዳጅ የበለጸገው እንትናልና የሰላም አስከባሪ ጦር አለ። ብቻኛው ሌላ አንፈልግም የኢትዮጵያ ጦር ብቻ ነው እዛ ከሰፈረ ተብሎ ሁለቱም ተስማምተውበት ደቡብ ሱዳንም ሱዳንም ተስማምቶ አብይ ላይ የሰላም አስከባሪ ጦር አለ ኢትዮጵያ። ያ ማለት ትልቅ ነገር ነው። በጎረቤቶቿ ከፍተኛ የሆነ ተአማኒነት አለ ማለት ነው። ሁለተኛ ደቡብ ሱዳን ላይ ያለው የሰላም አስከባሪ አለ እዛም ውስጥ የኢትዮጵያ ጦር አለ። ሶስተኛው ሶማሊያ ላይ አሚሶም ወይም የብቸኛው በአፍሪካ ህብረት የሚመራው የሰላም አስከባሪ ጦር አሚሶም የሶማሊያ ውስጥ የኢትዮጵያ ጦር አለ። ስለዚህ የሚያሳየው ምንድነው? አገሪቷ ለጎረቤቶቿ ሰላም ከፍተኛ የሆነ አስተዋጽኦ ያደረገች መሆኑን የሚያሳየው። ምናልባት ፐብሊክ ሪሌሽን ላይ ነው የተሰሩ ያሉት ነገሮች ህዝቡ ጋር የመድረስ ጉዳይ ነው መስለኛል እንጂ ከፍተኛ የሆነ ስራዎች እየተሰሩ ነው። ሁለተኛ የኢትዮጵያ እንዳየው አሁንም ከለውጥ በኋላ ክቡር ጠቅላይ ሚኒስትር አብይ አህመድ ሪጅኑ ላይ ከፍተኛ የሆነ ተቀባይነት ነው ያላቸው። ስለዚህ ያንን ነገርም እንደ ትልቅ ካፒታል መጠቀም እንችላለን። ለምሳሌ ሱዳን ላይ ሱዳኖች አልበሽርን የቀድሞውን ፕሬዝዳንት ኦሰን አልበሽርን መወገድ ተከትሎ ሱዳኖች ከፍተኛ የሆነ የፖለቲካ ውዝግብ ውስጥ ገብተው ነበርና ኢትዮጵያ ከአፍሪካ ህብረት ጋር በመሆን ኢትዮጵያ ክቡር ጠቅላይ ሚኒስትር አብይ አህመድ ልዩ መልእክተኛ አምባሳደር መሐመድ ሪድ ከፍተኛ የሆነ የሰላም ስምምነቱን ለማምጣት እና ትራንዚሽናል ጋቨርንመንቱ በአሁኑ ያለው እንዲፈጠር ከፍተኛ የሆነ አስተዋጽኦ ተደርጓል። ስለዚህ ያም ከፍተኛ የሆነ ታማኒነት እየፈጠረብን ነው ማለት ነው ተደውና ሶማሊያም ላይ እንደዛ አሁን እየተጀመረ አለ። በሶማሊያና በሶማሊላንድ መካከል እየተጀመረ የድርድር ጉዳይ ለዛም ላይ ኢትዮጵያ ተሳታፊ ነችና ደቡብ ሱዳኑ ላይ በኢጋድ መርነት በሚደረገው የሰላም ስምምነት ከፍተኛ የሆነ ኢትዮጵያ ከፍተኛ የሆነ ሮል አላት። ስለዚህ ይሄንን በሰላምና በጸጥታ አካባቢው ላይ ያለውን ተጽዕኖ ያለውን እንተተጠቅሞ አገሮቹ ማስተሳሰርና አገሮቹ ለኢትዮጵያ ስጋት እንዳይሆኑ ማድረግ ይቻላል። ምክንያቱም ጎረቤት ነው መቼም ማንንም ይሁን ምንም ጎረቤት ችግር ቢፈጠርባቸው ኖቶን እሱ ብቻ አይደለም የሰላም አስከባሪው ብቻ አይደለም ደቡብ ሱዳናውያኖች ከፍተኛ የሆነ ችግር ባጋጠማቸው ጊዜ ወደ ኢትዮጵያ ነው የተሰደዱት። ሶማሌዎች ችግር ባጋጠማቸው ጊዜ ወደ ኢትዮጵያ ነውና ኤርትራን ስደተኞች ብዙ አለና አገሪቷ ያ ብቻ ሳይሆን ብዙ ስደተኛ በመቀበል በአፍሪካ ደረጃ ከፍተኛ የሆነ ቁጥር ያለው ስደት ማስተናገድ። ስለዚህ ያ የሚያሳየው ነገር ምንድነው? እነዚህን ነገሮች እንደ ጥሩ አጋጣሚ ተጠቅመው የዲፕሎማቲክ የሆነውን የበላይነት ሪጅኑን ለኢትዮጵያ እንደ ዲፕሎማቲክ አጠቃቀም መጠቀም ይቻላል። ሌላው በተጨማሪ ግብጽ ከአረብ ለምሳሌ አረብ አገሮችን ሰብስባ የአረብ ሊግ የሚል ተመስርቶ የአረብ ሊግ ማለት ግን የግብጽ ጓዳ ማለት ነው የሚባለው እውነት ነው። እንግዲህ የአረብ ሊግን ምናልባት የኢትዮጵያ ያሁን ይጋዳው እንደዛ ነው። ኦኬ ኦኬ ይሰራ እናያለ ይሰራበት ያለው አንድ የኢትዮጵያ የውጭ ጉዳይ ፖሊሲና የጸጥታና የውጭ ጉዳይ ፖሊሲ አለ። ስለዚህ በጎረቤቶች ጋር በመርህ ላይ የተመሰረተ ግንኙነት ነው መኖር አለበት የሚል ነገር ነውና በብዛት የኢትዮጵያ መንግስት ሰዎችም ሲያወሩ እንደምሰማው በመርህ ላይ የተመሰረተ ከጎረቤቶቻችን ጋር በመርህ ላይ ግን ግብጽ ጋር የአረብ ሊግም እንዳንድ ኢንስትሩመንት ይጠቀሙበታል። ምክንያቱም አረብ ሊግን ያቋቋሙት ግብጾች ናቸው። አረብ ሊግ ዋና ጻፊው ግብጻዊ ናቸው። የአረብ ሊግ ዋና መቀመጫ ካይሮ ነው። ሶ አረብ ሊግ ሲባል ብዙ ጊዜ እንደምንሰማው የግብጾች እንደሆነ ነውና ምናልባትም ይሄ ሰስቴነብል የሆነ ምንድን ነው ዘላቂነት ያለው አፕሮች ነው ወይም ዘላቂነት ያለው ኦርጋናይዜሽናል structure ነው በያላስብም ለጊዜው ይፈቀደው። አዎ ብካቱም ትክክለኛው ነገር አይደለም ይሄ
ኢትዮጵያም ለምሳሌ በዚህ አባል ሀገሮች ይያል ለምሳሌ አብዛኞቹ የጋዳ አባል ሀገሮች ናቸው እኛ ጎረቤቶቻችን ያሉት ሱዳንም ደቡብ ሱዳንም ኬንያም ሶማሊያም ጅቡቲም እንዱም ይጋድ ጅቡቲን አይደል ዋናው እንት ዋናው መቀመጫው ጅቡቲ ነው ያለው ስለዚህ ንሹ ሀገር ውስጥ ማለት ነው አዎ ምንድነው ይጋድ የራሱ የሆነ ፕሪንሲፕል አለው የተመሰረተበት እንትን አለው በአገሮች መካከል ያለው ግንኙነት በመርህ ላይ የተመሰረተ ነው መሆን ያለበት ምክንያቱም ስትራክቸር አለው ይጋድ በመሪዎቹ የተወሰኑት ውሳኔዎች የማስፈጸም እንጂ ባንድ ሀገር ስለማይዘወር ምክንያቱም ያ ነገር ጠቃሚነትም የለውም ስለዚህ አሁን አንዳንድ ሰዎች ይጋድን ለምን ኢትዮጵያ ልክ እንደንትን አጠቀበትም የሚል ነገር አለ ግን እሱ ነገር ጥሩ አይደለም ምክንያቱም ዘላቂነት የሚኖረው ነገር አይደለም ከዛ ይልቅ በመተማመን ላይ የተመሰረተ ዲፕሎማሲ ከሁሉም ጎረቤቶቻችን ጋር ቢፈጠር ነው የተሻለ የሚሆነው ዘላቂነት ሊሆን የሚችል ህዝብ ለህዝብን መሰረት ያደረገ ዘላቂ ጠቀሜታን መሰረት ያደረገ ለምሳሌ ቅድም የህዳሴውን ግድብ ስናነሳ ዘላቂ ጠቀሜታ ያለው በኢኮኖሚ ከተታሰረ ለምሳሌ መጠራጠርን ያስወገደ ዲፕሎማሲ አንዱ ስትጠራጠር ነው ፍርሃት ሲፈጠርብህ ነው ስለዚህ ትክክለኛ የሆነ ከጎረቤቶቻችን ጋር ወይም ከእያንዳንዱ ጋር ምን አይነት ግንኙነት ነው ሊኖረን የሚችለው የሚለውን ነገር በግልጽ የተቀመጠ ፖሊሲና ስትራቴጂ ካለ ሶ ያንን ነገር ፖሊሲና ስትራቴጂ ስንፈጽም በትክክለኛው መልኩ ካደረግነው ጎረቤቶቻችን ጋር ምንም አይነት ጥርጣሬ እንዳይፈጠር ካደረግን አሁን የግልጽ ጉዳይ ብቻ አይደለም ሌላም ነገር ለምሳሌ ኢትዮጵያ የሆነ ነገር ሌላ ሊያጋጥም ይችላል ለወደፊቱም ቢሆን ስለዚህ አሁን ለግብጽ ዲፕሎማሲ ብቻ ሳይሆን ተብሎ መሆን ያለበት በዘላቂነት ምክንያቱም ጎረቤቶቻችን መንግስታቶች ሊቀያየሩ ይችላሉ ህዝብና ስቴቱ አገሩ ግን እንዳለ ነው የሚሆነው ስለዚህ ፍትሃዊ የሆነ የዲፕሎማቲክ አፕሮች ከተከተል አገሮቹን ከጥርጣሬ ነጻ ካደረግን ዘለቀታይ ተጠቃሚነትን ለምሳሌ ኢኮኖሚክ ኢንተግሬሽን ያለውን ነገር ሌላ ለምሳሌ ኢትዮጵያ ከሁሉም አብዛኛው ከጎረቤቶቻቸው ጋር ከፍተኛ ኢንፍራስትራክቸር የመንገድ ግንባታ አለ ለምሳሌ ኢትዮጵያና ሱዳን በመንገድ ተገናኝተዋል ስለዚህ እኛ ነዳጅ እናስመጣለን ጥሩ ግንኙነት ነው ሶ በሂደት ይሄ ኢኮኖሚክ የሆነ ትስስር ህዝብ ለህዝብ ያለውን ነገር ያስተሳስራል ስለዚህ አንድ ዘላቂነት እንዲሆን ያደርጋል ጅቡቲ ጋር እንደምታዩ እንግዲህ ትልቁ የኛ ወደባችን ጅቡቲ ወደብ ነው ስለዚህ ጅቡቲ ማለት ለኢትዮጵያ ከፍተኛ የሆነ እንትን ያላት ሀገር ነች ኢትዮጵያ ምትሆን እንደዛ ምክንያቱም በጋራ የምናስተዳድረው የባቡር እንትን አለ በባቡር አለ በመንገድ እንገናኛለን ሌላው ሶማሊያን ጋር ቢሆን ሶማሊላንድ ጋር አሁን ከበርበራ ፖርት ለመጠቀም የሚሰራ መንገድ አለ እስከ ሶማሊላንድ ወደቡ ድረስ ሶማሊያ ከጅጅጋ አስፋልት መንገድ አለ ከዛም እየተሰራ ነው ስለዚህ ይሄ ኢኮኖሚያዊ ተሰስርንና የህዝብ ለህዝብ ግንኙነቱን ሞር ያጠናክራል ከሶማሊያም ቢሆን እንግዲህ ሶማሊያ ሰላም ስትሆን እየሆነ ነው እየተሰራ ነው ስለዚህ ወደፊት ኢንተግሬሽኑን ለማምጣት የተጀመሩ ነገሮች አሉ ኬንያም ጋር ከፍተኛ የሆነ በመንገድም እንገናኛለን ህዝብ ለህዝብ ግንኙነቱም ጥሩ ነው ምክንያቱም ተመሳሳይ የሆነ ህዝብ በጎረቤቶች ሀገራት ደቡብ ሱዳንም ጋር ቢሆን የመንገድ ግንኙነት ለመፍጠር የተደረገ ነው ስለዚህ እንዲህ አይነት ነገር ከተሳሰረ አንዱ ባንዱ ላይ ጥገኛ የሆነ ነው የሚሄደው ኢኮኖሚካሊ ሙቹዋል ኢንተር ኢንዲፔንደንስ እየተፈጠረ ከሄደ ዘላቂ የሆነ ግን በጥሩ ላይ በመርህ ላይ የተመሰረተ ግንኙነት መፍጠር ይቻላል እንጂ ልክ አረብ ሊግ ላይ ግብጽ ያን ነገር ስላደረገች ኢትዮጵያም ጎረቤቶቿን አስተባብሪ እንደዛ ነገር ታድርገ የሚለው ነገር ብዙ ጊዜ ዘላቂ የሆነ መፍትሄ አያመጣም ብዬ ነው ማምነው ስለዚህ ኢትዮጵያ ብዙ ፖቴንሻል አላት እንዳልኩት ቀደም እንዳልነው የህዝብ ለህዝብ ግንኙነት ምክንያቱም ደቡብ ሱዳን ህዝብ ለህዝብ ግንኙነቱ ከፍተኛ ነው ደቡብ ሱዳን ለምሳሌ ብናይ አብዛኛው እዚህ ጋር ያለው ደቡብ ሱዳን የኢትዮጵያ ውስጥ ያለው ኒውዮር አለ ደቡብ ሱዳንም ያለው ኒውዮር አለ ሶ ያንን ነገር ህዝብ ለህዝብ ግንኙነት ያለው ነገር ማጠናከር ነው ኬንያም ብትሆን እንደዛው ነው እዛም ሶማሌዎች አሉ እዚህም ሶማሌ እንደገና ቦርና የኬንያ የኬንያ ኦሮሞ አለ ኢትዮጵያ ውስጥ ያለው እንትን አለ ስለዚህ ፍትሃዊነት በመጠራጠርን ባስወገደ መልኩ ግንኙነት ከፈጠርን ኢኮኖሚካሊ የሆነ ግንኙነት ከፈጠርን ኢንፍራስትራክቸርን መሰለተ ልማትን ፕሮሞት ካደረግን ኢትዮጵያ ከፍተኛ የሆነ ገበያም ነች ምክንያቱም 110 ሚሊዮን ያለው ስለዚህ ለጎረቤቶቻችን ገበያ መሆን እንችላለን እኛም ደግሞ ያለንን ነገሮች ለነሱ መሸጥ እንችላለን ለምሳሌ
የወደብ ጉዳይ አለ ለምሳሌ ሶማሊዎች ሶማሊ ከፍተኛ የሆነ ባለም ላይ እንደም አፍሪካ ትልቁ ቢጅ የሚባለው አለና እኛ ደግሞ የወደብ ዳርቻዎች አለ ከጅቡቲ ጀምረ የኤርትራም ጀምረና ኢትዮጵያ የተለያዩ አማራጮችን ወደቦችን እዛ ጋር መጠቀም ተከተጀመረ ኢኮኖሚካሊ ሆነ ተሰስር ስለሚፈጠር ያ ነገር ጥሩ መገናኘት ካለ ዲፕሎማቲካሊ አሁን ብቻ ሳይሆን ወደፊቱም ደግሞ እንያን ነገር መጠቀም እንችላለን ብያስባለሁ። ኦኬ ግን አሁን እስቲ ወደ ኢጋድ እንምጣና ኢጋድ ምን አይነት ድርጅት ነው? ይሄንን ለማሳለጥ የሚረዳ ነው ወይስ ከኢጋድ ውጪ ሌሎች ኢኒሼቲቭዎች ያስፈልጋሉ ወይ ብለ ታምናለ? ኢጋድ እንግዲህ ከፍተኛ የሆነ ስራ በመስራቅ በዚህ በኢጋድ በቀጠናው ላይ እየሰራ ያለ ድርጅት እንደሆነ ነው ማቀው። አብዛኞቹ ያባል ሀገራቶች በዚህ ምስራቅ አፍሪካ ላይ ያሉት ከሱዳን ደቡብ ሱዳን ኢትዮጵያ ኬንያ ሶማሊያ ጅቡቲ እንዲሁም ኡጋንዳ ኤርትራም አባል ነበረች ለጊዜው እየተሳተፉ አይደለምና ስለዚህ ያ አካባቢውን መጀመሪያ ድሮት ላይ ድርቅ ላይ ከፍተኛ ሆነም ካቱም ይሄ አካባቢ አንድ የሚያመሳስለው ነገር ምንድነው ድርቅ ነው ማለት ፓስቶራሊስት ነው አብዛኛዎቹ ምታያቸው የኢጋድም ታሪክ ከሱ ጋር የተያያዘ ነው ድሮት ላይ በ1986 እንደ አውሮፓውያን አቆጣጠር ነው የተቋቋመው ስለዚህ ያን ነገር ያደረገው የድሮትና ዴዘርት ዴዘርቲፊኬሽን የመሳሰለው ነገር የጋራ ችግር ስለነበረ ካቱም ኢትዮጵያም ውስጥ እንደምታሳውቁ ሰው የ1977ቱ ድርቅ ስለነበረ ሁሉም ያ ተመሳሳይ ችግር ስለነበረባቸው ያንን ነገር በጋራ እንዴት አድርገን መቋቋም እንችላለን ተብሎ ተመሰረ ነገር ነው። ከዛ በኋላ ግን በ1996 እንደገና ሪስትራክቸር ተደርጎ ፒስ ኢን ሴኩሪቲ ኢን ሶሻል ዴቨሎፕመንት እና ኢኮኖሚ ኮኦፕሬሽንን በተጨማሪነት በማድረግ አዚህ የኢጋድ ሪጅኑ ላይ ሰላማዊ ሆነ ኢንተግሬትድ የተሳሰረና ብልጽግናን ያለው ድርጅት ሪጅን ለመስራት እየሰራ ያለ ነገር ነው። በሰላምና ደህንነት ጉዳዮች ላይ ምክንያቱም ይሄን አካባቢ እንደምታቀው ከፍተኛ የሆነ በሰላምና ደህንነት ችግር ያለበት ኤሪያ ነው። ሶማሊያ ላይ ያለው ችግር የደቡብ ሱዳን ጉዳይ አለ። ሶ እዚህ ጋር ፒስ ሰላምና ደህንነት ችግር ስላለ መጀመሪያ ላይ ሰላምና ደህንነት ላይ መሰራት አለበት። ሰላም ከሌለ ሪጅኑ ላይ ስለ ኢንተግሬሽንም ስለ ምንም ማውራት አንችልም። ስለ ኢኮኖሚክ ኢንተግሬሽንም ማውራት አንችልም። ስለ ህዝብ ለህዝብ ግንኙነት ማውራት አንችልምና ሰላምና ደህንነትን በተመለከተ ከተለያዩ ከአፍሪካ ህብረትምና ከተለያዩ ኢንተርናሽናል ትሮች ጋር ነው እየሰራ ያለው። በተጨማሪም የኢኮኖሚክ ኢንተግሬሽንም ቅድም አመጣት አሁን እናንተ ሴንሪስ እየሰራው ኢንተግሬሽን እንዴት አድርገን መምጣት እንችላለን ህዝብ ለህዝብ የተለያዩ አይነት ፖሊሲ ኢኒሼቲቭዎችን በማድረግ እየተሰራ ነው። ሶ ኢጋድ ከፍተኛ የሆነ ሪጅኑን ሊያስተሳስር የሚችል ሪጅናል ኦርጋናይዜሽን እንደሆነ ነው ምረዳው ነኝ። ግን በዚህ አሁን ለምሳሌ ሴንሪስን አንስተሃልና ሴንሪስ እኛ ስንመሰርተው እንደው ኢንተግሬሽንን የሚሰራ አንድም የኢኒሼቲቭ የለም በህዝብ ደረጃ ብለን ነው እንትን ስንል የነበረው። በጣም ቻሌንጅ ገጥሞናል። ምክንያቱም ሴንሪስን ማለት ለማስረዳት ራሱ ለምሳሌ ኢትዮጵያ ውስጥ አንድነት ምናምን ብትል ይመጣል። ግን ኢንተግሬሽን የሚለው ግን ኮንሰፕት ነው አሁን ሳይው ማለት ነው ብዙ ሰው አልተረዳውም ይሄ አካባቢው ተሰሰረ የሚለውን ነገርና እኔ በሴንሪስ ባሳለፍኩት ነገር ያየሁት ይሄንን ነው። እንዴት ነው ይሄን እንዴት ትገመግመዋለህ? የኢንተግሬሽን ፖሊሲስ አለን ወይ? እንደው በፖሊሲ ደረጃ መንግስትስ አያስፈልገውም ወይ ኢንተግሬሽንን ለማምጣት? በነገራችን ላይ ጠቅላይ ሚኒስቴር ዶክተር አብይ አህመድ ከሁሉም መሪዎች እኔ በኢንተግሬሽን ጉዳይ በለካቸው አንደኛ ናቸው ብዬ አስባለሁ። ለመጀመሪያ ጊዜ ኢትዮጵያ ከጎረቤቶቿ ጋር ያላትን ግንኙነት ግልጽ በሆነ ከጥርጣሬ በነጻ መንገድ ለማስኬድ የተሞከረበት ሁኔታ ሪኮግኒሽን ሰጠዋል። ትልቅ ነገር ነው የተሰራው አዎ። እዚህም እንደውም አንድ አድማጫችን ምንድነው ያለችን በጣም አባይ ጓዳ እንደ እሺ ይወል ያባይ ጓዳ
ያዳመጥኩ ነው። ኢትዮጵያ ከጎረቤቶቹ ጋር ያላት ግንኙነት ጠቅላይ ሚኒስትር አብይ ወደ ስልጣን እንደመጡ የሰሩትን ዲፕሎማሲያዊ ስራ ይበልጥ ማጠናከር ይበጃል። ስለ በትንሹ የሰሩትን ስራ ዛሬ ግብጽ ከጎረቤቶቻችን ግዛት የጦር ሰፈር እንዳታገኝም ያደረገ ነው ይልና ዋናው ግን ውስጣችን ገብታ በምትበጠብጠን ነው ይላል። እንግዲህ ማስቆም ነው ዘላለም ከላፍቶ ዘብሔረ ኢትዮጵያ ነኝ ይላል። እንግዲህ ዋናው ነገር እንግዲህ ያው ዘብሔረ ኢትዮጵያም ዘብሔረ ሶማሌም ዘብሔረ ጅቡቲን እንዴት አድርገን እናምጣ ኢትዮጵያ ጀምራለች። እንግዲህና ግን የእውነት ኢትዮጵያ ፖሊሲ አያስፈልጋትም ወይ? የኢንቴግሬሽን ፖሊሲ ኢትዮጵያ ይሄንን አጀንዳ እንደ አጀንዳ ከውስጣችንም ችግር አያወጣንም ወይ ብለ ታስባለህ? አመሰግናለሁ። ኢንቴግሬሽን መጀመሪያ እኮ እንዳገር የአጠቃላይ ኮንሴፕቱ ምናልባት አገሮቹን ፎከስ ልናደርግ እንችላለን እንጂ ውስጥ ለውስጥም እንትኑ ያለው ነገር መጀመር መቻል አለበት። ምናልባት የኢንቴግሬሽን ኮንሴፕቱ አንዳንድ ጊዜ ምን አለ መሰለህ፣ በእርግጠኛነት ኢትዮጵያ በኢኮኖሚክ ኢንቴግሬሽን ላይ ኢንቴግሬሽን ላይ ከጎረቤቶቻችን ጋር ምን መስራት አለበት የሚለውን ነገር በውጭ ጉዳይ ሚኒስቴር መስሪያ ቤት ውስጥ እንደሚሰራ ቃለሁኝ አለ። ከተለያየ ሚኒስቴር መስሪያ ቤቶች ለምሳሌ ኢኮኖሚክ ኢንቴግሬሽንን በተመለከተ ምን መሰራት አለበት የሚሉትን ነገሮች በፖሊሲ ደረጃም ምን ያክል ፓርቲኩላርሊ ፖሊሲ ምን እንደሚል አሁን ላይ መግለጽ ቢያስቸግረኝም ግን በውጭ ጉዳይ ሚኒስቴር ውስጥ የከጎረቤቶቻችን ጋር ባለው የሚል የኢኮኖሚክ ኢንቴግሬሽን የሚከታተል ቲም እንዳላቃለሁ። ስለዚህ እየተሰራበት ነው። ምክንያቱም አባላ የተለያዩ ጎረቤት ሀገሮችም ከኢትዮጵያ ጋር በምን አይነት ሁኔታ ያለው ለተለያዩ ኢንተርናሽናል ሪጅናል ኦርጋናይዜሽኖች አሉ። ለምሳሌ ኢጋድ የመሳሰለው ሌላ እንደገና ኮሚሳም ይባላል በንግድ ግንኙነት። ስለዚህ ኢንቴግሬሽንን ስናስብ ከዛ በፊት ሚኒመም ሪኳየርመንት የሚባሉ በአፍሪካ ህብረት ደረጃ የተጠቀሱ ነገሮች አሉ። ምን ምንድን ነው? ሲምፕሊ ዝም ብለን ወደ ምንድነው ኢንቴግሬሽን በአማርኛ ትስስሩን ለመፍጠር ከዛ በፊት መደረግ የሚገባቸው ሚኒመም ሪኳየርመንት መኖር አለበት። ለምሳሌ በአካባቢ ውስጥ ሰላምና ደህንነት መረጋገጥ አለበት። እዚህ ጋ ጦርነት ካለ አንዱ አንድ አማጼ ካለ ስለ ትስስር ስለ ኢኮኖሚ ልታስብ አችልም። ስለዚህ ፒስፉል የሆነ ሪጅን መፈጠር መቻል አለበት። ፒስፉል የሆነ ሪጅን ስንፈጥር ለመፍጠር ደግሞ ከዲሞክራሲ ጋር ከጉድ ጎቨርነንስ ጋር ከተለያየ አይነት የብሔራዊ መግባባትና ከተለያዩ ነገሮች የተያዙ ነገሮች። ስለዚህ ውስጣችን መጀመሪያ አሁን እንጀምረዋለን። ምክንያቱም እዚህ ጋር ኢትዮጵያ ሰላም ካልሆነ ናሽናል ኢንቴግሬሽን ይቀርማል። ናሽናል ኢንቴግሬሽን ይቀርማል። ወደዛም ስንሄድ ሌላው ነገር ምንድን ነው? ኢንፍራስትራክቸር መኖር መቻል አለበት ይላል ኢንቴግሬሽን ለማምጣት። አሁን ኢትዮጵያ ውስጥ የተቀደም ያልኩ ያለ የተፈጠሩ የሚደረጉ የተሰሩት ነገሮችን ኢንቴግሬሽን ወደ ኢንቴግሬሽን የሚያመሩ ነገሮች ናቸው። የባቡር ሀዲዱ ለምሳሌ ከዚህ ኢትዮጵያ ወደ ጅቡቲ ሲሆን ኢትዮጵያና ጅቡቲ በደንብ ትስስሩ ተፈጥሯል። ህዝብ ለህዝብ ያለው ነገር ምንድን ነው? እዛም አፋር እዚህም ሶማሌ፣ እዚህም አፋር እዛም ሶማሌ። ስለዚህ በንግድም ይሁን በምንም በቀላሉ እንትን ነገር መደረግ አለበት። ከኬንያም ጋር እንደዛው የመንገድ ለምሳሌ አለ። ከኬንያ እስከ እንትን ድረስ ላሙ ወደብ ለመጠቀም ኢትዮጵያ እንደ አማራጭ እየያዘች ነው። ደቡብ ሱዳንና ኢትዮጵያን እንዲሁም ኬንያን የያዘ አንድ የሆነ ኢንፍራስትራክቸር ዴቨሎፕመንት አለ ማለት መንገድን በተመለከተ። እንደምታውቀው ከኤርትራም ጋር ያሉት መንገዶች እንትን እያሉ ነው። ኢንፍራስትራክቸር የመሰረተ ልማቱ አንዱ መምጣት ያለበት ነገር ነው። ሌላው የፍሪ ሙቭመንት ኦፍ ፒፕል የህዝብ ለህዝብ በነጻ። ምክንያቱም እዚህ ጋር ጅቡቲ ተቀምጦ ኢትዮጵያ ለመምጣት ቪዛ ምናልባት ሁለት ሳምንት ሶስት ሳምንት አመልክተም ካል ነው ያን ነገር ትስስሩ ለመፍጣት ያስቸግራል። ስለዚህ እያንዳንዱ ሀገሮች የፍሪ ሙቭመንት ኦፍ ፒፕል የሰዎችን በነጻ ዝውውር ሊፈቅዱ ይገባቸዋል። ሰላምና ደህንነትን ማስከበር አለባቸው። ፖሊሲዎቻቸውን ሃርሞናይዝ ማድረግ መቻል አለባቸው። ለምሳሌ የጉምሩክ የታሪፉን የመሳሰሉትን ነገሮች እንትኖቹን ካስተካከሉ ወደ ኢንቴግሬሽን ወደ ትስስር መምጣት ይችላል። ስለሆነም ከዚህ ከጀመርነው ወደፊት እየተሰሩ ያሉ ነገሮች አሉ። ስለዚህ አብዛኞቹ ቅድመ ሁኔታዎች እየተሰሩ ነው። አንደኛ ዊሊንግነሱ ነው፣ አንዱ ፍላጎቱ ነው። ቅድም እንደጠቀስከው ክቡር ጠቅላይ ሚኒስትር አብይ አህመድ ሪጅኑን ማስተሳሰር አለብን፣ ኢንቴግሬሽን ሪጅናል ኢንቴግሬሽን ነው መምጣት ያለበት የሚለው ነገር በአብዛኛው በዚህ ቀጠና ላይ ከፍተኛ የሆነ መነሳሳት ተፈጥሯል። ለምሳሌ
ሶማሊያ ይህንም ያክል ረጅም የሆነ ባህር ዳርቻ ይዛ 110 ሚሊዮን የሚሆናት ኢትዮጵያ ግን ወደብ የላትም። ሶ ያን ነገር ለምን አንጠቀምም? ያን ነገር ለመጠቀም መሰረት ማለት ማለት ያስፈልጋል። ከጥርጣሬ ይሆን ነፃ የሆነ መንግስታት ወይም ያገሮች ግንኙነት ሊኖር ይገባል። ፖሊሲው መንገዱ ሰላም ከለለ ለምሳሌ አልሽባብ ያን አካባቢ ተቆጣጥሮት የኢትዮጵያ ትራኮች ወይም ሄደው ጅቡቲን መደመጠቅም ሶሪ የሶማሊያን ወደብ መጠቀም ሊቸገሩ ይችላሉ። ሶ ፍላጎቱ መኖር መቻል አለበት። በኢትዮጵያ በኩል አሁን ፍላጎቱ አለ እንደምናየው በግልጽ የመሰረተ ልማት ዝርጋታው አለ። የባቡሩን ስታየው ለምሳሌ ከኤርትራም ጋር ባቡር ወደፊት ይኖረናል የሚል ነገር ፕላን እንዳለ ሰምተናል። ከሱዳንም ጋር እንደዛው ከሌሎችም ጋር። ስለዚህ ይሄ ጥሩ መሰረት ነው። ስለዚህ የተረዳሁት ካንተ አንደኛ ሰላም ያስፈልገናል። የውስጥ ሰላማችን ከሌለ ከጎረቤቶቻችን ጋር ዴፊኒትሊ። ሁለተኛ የተረዳሁት እንግዲህ እየሰራን ያለነውን ነገር እያሳወቅን አይደለም። እያሳወቅን አይደለም። እሱን ስማማለሁ ብሮ። እና ስለዚህ ከአሁን በኋላ ኢትዮጵያ ሁለት ስራ መስራት አለባት። አንደኛ የውስጥ ሰላሟን በሆነ ነገር እሱ ለኢንተግሬሽን ብቻ ሳይሆን እንደሀገርን ለመቀጠል የግድ የውስጥ ሰላማችንን ለማምጣት የፖለቲካ እንትናችንም በደንብ የፖለቲካ ሶሉሽን መፍቴ የሚያስፈልጋቸውን የፖለቲካ መፍቴ የህግ የበላይነት መፍቴ የሚያስፈልጋቸውን የህግ የበላይነት ነገር አንዳንዴም ፎርስ የሚያስፈልገውም ነገር ካለ በኃይል። ስለዚህ ይሄንን ካደረግን እንደ አገር ከሌሎችም ጋር ደግሞ ያለን ፖሊሲ ይሄ ናሽናሊዝሙ ብቻ ሳይሆን ከጎረቤቶቻችን ጋር ያለን ግንኙነት ጠላት የለም። ሶማሌ ጠላት አይደለም። ጅቡቲ ጠላት አይደለም። ኤርትራ ጠላት አይደለም። ኬንያ ጠላት አይደለም። ሁላችንም እዚህ አካባቢ ያለን ህዝቦች አንድ ነን። ዴስቲኔሽንን አንድ ነው የሚል ነው የገባኝ። ዴፊኒትሊ እንደሱ ነው። በጣም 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 አመሰግናለሁ። ሰዓታችን እንግዲህ አልቋል። በጣም ብንቀጥል ደስ ይለኝ ነበር እኔ ምክንያቱም ሞገስን ስለማቀው በተለይ በመስራቅ አፍሪካ ጉዳዮች የሴንሪስም አንዱ አጋራችን ነው። ብዙ ፔፐር አቀርበልን ነበር። በጣም ደስ የሚል ፔፐር ነበር ሴንሪስ ኦፊስ ውስጥ ያቀረብክልን። ሌላ ጊዜ ደግሞ በሌሎችም በዚህ በኢንተግሬሽን ዙሪያ ተመልሰን እንመጣለን ፍቃደኛን ህብለን እናስባለን። እዚህ ድረስ ግብዣችንን ተቀብለ ስለበጣ በጣም በጣም እናመሰግናለን። የዛሬው ከአባይ ጓዳ ፕሮግራማችን አድማጮቻችን እዚህ ላይ አብቅቷል። ለሰጣችሁን አስተያየት ለምትልኩልን ሜሴጅ በጣም ትልቅ ምስጋና እናቀርባለን። በቴክኒክ ሲመራልን የነበረው ስንታየው ለማ ነው። እኔ ማዘጋጁ ኢብራሂም ሙሉሸዋና እንዲሁም ዑመር ነበርን። እንግዳችንን በጣም እናመሰግናለን። ሳምንት በተመሳሳይ ሰዓት እንገናኛለን። ደህና ሰንብቱልን። አባይ ጓዳ የአባይ ልጆች ስለ ሀገራቸው ፖለቲካዊ ኢኮኖሚያዊ ማህበራዊና ዲፕሎማሲያዊ ጉዳዮች ላይ ይወያያሉ ይተነትናሉ። አባይ ነጋጣፋ ካንቱን አፈሰዋል ሲሳባው ነጋጀ ይገምኛል። በተለይ ስለ አባይና ስለ አረብ ዓለም እይታዎች በሰፊው ይዳሰሳሉ። በኢብራሂም ሙርሻዋና በኡመር መኮንን ተዘጋጅቶ ይቀርባል። ከአባይ ጓዳ ዘወትር ቅዳሜ ከቀኑ 7 ሰዓት እስከ 9 ሰዓት በአዋሽ 99.7 FM።